በዚህ አፕሊኬሽን ላይ ማንኛውንም ነገር መሸጥ የምትፈልጉ ሰዎች እንዲሁም ደግሞ መግዛት የምትፈልጉ ሰዎች በነፃ ፕሮሞት እያደረጋችሁ የምትፈልጉትን እቃ መሸጥም መግዛትም ትችላላችሁ ማለት ነው። ሰላም ውድና የተከበራችሁ የዴቪንፎ የዩቲዩብ ቻናል ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ትንሣኤው በዓል በሰላም አደረሳችሁ እያልኩኝ ዛሬም ለእናንተ የተሻለና አሪፍ ያልኩትን ቪዲዮ ወደ እናንተ ይዤላችሁ መጥቻለሁ። በዛሬው ቪዲዮአችን የምንመለከተው ስለ አዲሱ ሁሉግራም አፕሊኬሽን በውስጡ ያካተተውን የተለያየ ፊቸሮች ስለሆነ ስለሱ አፕሊኬሽን ሰፋ ያለ መረጃዎች ወደ እናንተ አደርሳለሁ። ለዩቲዩብ ቻናሌ አዲስ የሆናችሁ ሰዎች ካላችሁ ሰብስክራይብ ማድረጋችሁን እንዳረሱ፣ እንዲሁም በጎን በኩል ያለችዋን የደውል ምልክቷን ተጭናችሁ ኦን ብታረጉ በየጊዜው የለቀኳቸውን ቪዲዮዎች መመልከት ትችላላችሁ። እንዲሁም አዲስ የሆናችሁ ሰዎች ደግሞ ከዚህ በፊት የሰራኋቸው ጠቃሚ መረጃዎች ስላሉ እዛ ላይ ገብታችሁ መመልከት ትችላላችሁ ማለት ነው። እሺ ተመልካቾቼ በዛሬው ቪዲዮአችን አዲሱ ቴሌግራም ስላካተታቸው የተለያዩ አሪፍ ፊቸሮች የምንመለከት ይሆናል። ከነዚህ ፊቸሮች መካከል አንዱ በቴሌግራም በቀላሉ ገንዘብ መስራት እንድንችል ያደርገናል ማለት ነው። የአፕሊኬሽን እንግዲህ ሁሉግራም ይባላል። ልክ ከዚህ በፊት እንደሚለቀቁት እንደ ቴሌግራም ፕላስ፣ እንደ ሞሞግራም፣ እንደ ቴሌግራፍ የተሰኙ አፕሊኬሽኖች በሁሉግራም በተሰኘ አፕሊኬሽን እንግዲህ መጥቷል። የአፕሊኬሽን ላይ ገብተን እንግዲህ እንዴት በቀላሉ ገንዘብ መስራት እንደምንችል የምናይ ይሆናል ማለት ነው። ይህንን አፕሊኬሽን ለመጠቀም በመጀመሪያ ፕሌይ ስቶራችን ላይ ገብተን ዳውንሎድ ማድረግ ይጠበቅብናል። ይህን አፕሊኬሽን እንግዲህ ፕሌይ ስቶር ላይ ገብታችሁ ሁሉግራም ሜሴንጀር ብላችሁ ሰርች ብታደርጉ መጀመሪያ ላይ ይመጣላችኋል። እንዲሁም ደግሞ የዚህን አፕሊኬሽን ትክክለኛ ሊንክ ዲስክሪፕሽን ቦክስ ላይ ስለማስቀምጥላችሁ ከዛ ላይ ገብታችሁ ዳውንሎድ ማድረግ ትችላላችሁ ማለት ነው። አሁን እኔ አፕሊኬሽኑን ቀጥታ ኢንስታል ስላረኩት ከፍቼው ውስጡ ስላሉ የተለያዩ ፊቸሮች ማሳያችሁ ይሆናል ማለት ነው። ሁሉግራም የሚለውን አፕሊኬሽን ከፍተዋለሁ። ልክ እንደከፈታችሁት ያው ስልክ ቁጥራችሁን እንድታስገቡና በስልካችሁ ደግሞ የሚላክላችሁን 6 ዲጂት ኮድ እንድታስገቡ ይጠይቃችኋል። ይህም ያው ከዚህ በፊት ቴሌግራም ስትጠቀሙ እንደምታደርጉት ነገር ስለሆነ ብዙም እሱን ማብራሪያ መስጠት ስለማያስፈልግ ነው የዘለልኩት ማለት ነው። አሁን እንግዲህ በዚህ አፕሊኬሽን በቀጥታ እንዴት ገንዘብ መስራት እንደምንችል እንመልከት። እንዲሁም ሌሎች ፊቸሮችም ስላሉ እነሱንም የተወሰነ የምናይ ይሆናል። በመጀመሪያ ከታች በኩል በአረንጓዴ ምልክት ያለችውን 4 ነጠብጣቦች እንጫናታለን። በምንጫንበት ሰዓት እዚህ ጋር ማርኬት ፕሌስ የምትል መሃል ላይ ይመጣልናል። እሱን በቀይ ምልክት ያለችዋን እንነካታለን ማለት ነው። እንግዲህ አሁን ወሳኙ ወደ ሆነው ፔጅ ገብተናል። እዚህ ፔጅ ላይ እንግዲህ ድርጅቶቻችሁ ማስተዋወቅ ትችላላችሁ። ማለት እቃ የሚሸጥ ድርጅት ምናምን ካላችሁ ማስተዋወቅ ትችላላችሁ። ድርጅቶች ከሆናችሁ እቃዎችን ለመሸጥ የተለያዩ ብዙ ተከታይ ያላቸው የቴሌግራም ቻናሎችን ገንዘብ በመክፈል ነው እንግዲህ የምታስተዋውቁት። በዚህ አፕሊኬሽን ፊቸር ደግሞ ምንም አይነት ገንዘብ ሳታወጡ በቀጥታ እዚህ ፔጅ ላይ ብቻ በመምጣት የምትፈልጉትን እቃ ፖስት አድርጋችሁ ከዛ እቃ ገንዘብ ማግኘት ትችላላችሁ ማለት ነው። በመቀጠል ግን ከሱ ውጪ ደግሞ እቃ የምትፖስቱት ካሌለ እዚህ ላይ በሚፖስቱት እቃዎችም ገንዘብ ማግኘት ትችላላችሁ። ለምሳሌ እንዴት ካላችሁ እዚህ ጋር ሆም አለ፣ ፋሽን አለ፣ ኤሌክትሮኒክስ አለ፣ ካር አለ፣ ፉድ አለ። እናንተ ለምሳሌ አካባቢያችሁ ላይ ያሉ ሰዎች የሚፈልጉት መኪና ከሆነ መኪና ገዢ ካለ መኪና ላይ ትገቡና እዚህ ጋር የተለያዩ መኪናዎች ይመጣሉ። አሁን ላይ እንደውም ብዙ መኪናዎች አልተፖሰቱም። ማለትም ይሄን አፕሊኬሽን የሚጠቀም ሰው ውስን ነው፣ እስካሁን ድረስ ብዙ አልታወቀም። ከአፕሊኬሽኑ እንግዲህ ፕሌይ ስቶር ላይ ራሱ ከተፖሰተ የተወሰነች ጊዜ ነው እንግዲህ። ስለዚህ እናንተ ቀጥታ ምንድነው የምታደርጉት? ለምሳሌ እዚህ ጋር ቶዮታ ኮሮላ የሚል መኪና አለ። እሱም መኪና ያ ሰው የሚፈልግ ከሆነ እናንተ ይሄን መኪና በማሻሻጥ ከገዢው ከሻጩ ኮሚሽን ማግኘት ትችላላችሁ ማለት ነው። ልክ እንደ ድለላ። ለምሳሌ የመኪና 950 ሺህ ብር ነው የሚሸጠው። ሞዴሉን አውቃችኋል፣ ሁሉም ነገር ዋጋውን አውቃችኋል። አሁን ቀጥታ ከሰውየው ጋር ከሻጩ ጋር ኮንታክት ታደርጋላችሁ። ይሄም እዚሽ ጋር የስልክ ምልክት አለች። የስልክ ምልክቷ ጋር በመግባት ቀጥታ ከዚህ ሰው ጋር ኮንታክት ታደርጉና ይሄንን ስልክ ደውላችሁ ኮንታክት ታደርጉና ተስማማላችሁ። እናንተ ገዢ ፈልጋችሁ ስንት እንደሚያስብላችሁ ማለት ነው። በመቀጠል ደግሞ ቻትም ማድረግ ትችላላችሁ። መደወል ካልፈለጋችሁ ከዚህ ሰው ጋር በቀጥታ የምትፈልጉትን ነገር ቻት ማድረግ ትችላላችሁ ማለት ነው። እንዲሁም ደግሞ የት አካባቢ እንዳለ ማወቅም ትችላላችሁ። ሄዳችሁ ለማወቅ በጎን በኩል ያለችዋን ሆም
ሳይዟን ተነካላችሁ። ከዛን በመቀጠል ሎኬሽን የሚለው ጋር በመግባት ይሄ መኪና የት አካባቢ እንዳለ ያሳውቃችኋል ማለት ነው። በአካልም ሄዳችሁ ለመግዛት የምትፈልጉ ከሆነ እንዲሁም ለመሸጥ እዛ ሄዳችሁ ቀጥታ መኪናውን ለማየት ይጠቅማችኋል ማለት ነው። በዚህ መልኩ እንግዲህ እዚህ ላይ ያሉትን ማንኛውም ነገሮች ልብስም ሊሆን ይችላል እንዲሁም ደግሞ የቤት እቃዎችም ሊሆን ይችላል እነሱን በማሻሻጥ ኮሚሽን ማግኘት ትችላላችሁ ማለት ሰዎች በጣም አሪፍ የሆነ እንትን ስለሆነ አፕሊኬሽን ስለሆነ ሁላችሁም እንድትጠቀሙት ነግራችኋለሁ ማለት ነው። በጣም አሪፍ የሆነ አፕሊኬሽን ነው። እንዲሁም ደግሞ እዚህ አፕሊኬሽን ላይ ሌሎች የተካተቱ አሪፍ ፊቸሮች አሉ። እሱንም የምንመለከት ይሆናል። እዛው አሁንም 4 ነጥቧን በመንካት ከጎን በኩል ፊድ የሚል ነገር አለ። እሱን እንነካዋለን። ይሄንንም ስንነካ ብዙ አይነት ነገሮች ይመጡልናል። ይህም ምንድነው? ከዚህ በፊት ኢንስታግራም ላይ እና ፌስቡክ ላይ ነበረ አድ ስቶሪዎችን ፖስት በመደረግ የሚታወቀው። አሁን ግን ይሄም አፕሊኬሽን አድ ስቶሪዎችን ፖስት እንድናረግ በዚህ አይነት ፊቸር ይዞልን መጥቷል። እዚህ ጋር የተለያዩ አድ ስቶሪዎች ይመጣሉ። ልክ ኢንስታግራም ላይ እና ፌስቡክ ላይ ኮሜንት እንደምትሰጡ፣ ሪያክት እንደምታረጉ፣ ላይክ እንደምታረጉት እዚህ ላይም ላይክ ማድረግ ትችላላችሁ፣ ኮሜንት መስጠት ትችላላችሁ፣ ሪያክት ማድረግ ትችላላችሁ ማለት ነው። በጣም አሪፍ የሆኑ ፊቸሮች በዚህ አፕሊኬሽን ላይ ተካተዋል ማለት ነው። እንዲሁም ደግሞ እዚህ ቴሌግራም ላይ ሰው ማዋራት ፈልጋችሁ ቻት ላይ ማንንም ካጣችሁ ማለት ቻት የገባ ሰው ካጣችሁ በአካባቢያችሁ ላይ ያሉ ሰዎች ስልካቸው ሳይኖራችሁ መጠቀም ትችላላችሁ። ይሄም እንዴት ነው? ወደ ሜኑ እንገባለን። 3 ሰረዟን እንነካና እዚህ ጋር ፒፕል የሚለው ጋር ትገቡና ሎኬሽናችሁን ኦን አድርጋችሁ ከናንተ በስንት ያህል ሜትር ርቀት በስንት ኪሎ ሜትር ርቀት እንዳሉ እዚህ ጋር ቼክ እያረጋችሁ የምትፈልጉትን ሰው ቻት ላይ ማዋራት ትችላላችሁ ማለት ነው። ይሄም አንዱ የዚህ የቴሌግራም የሁሉግራም አፕሊኬሽን የተጨመሩ ወሳኝ ፊቸሮች ስለሆኑ ይሄን አፕሊኬሽን እንግዲህ በጣም ተወዳጅ ያደርገዋል ማለት ነው። ሌላ ነገሩ ደግሞ ምንድነው? የውጭ ሀገር ሰው ስታወሩ አትቸገሩም። ይሄም ስላችሁ እንዴት ነው? የምትፈልጉትን ቋንቋ በምትፈልጉት ቋንቋ እንትን ማድረግ ትችላላችሁ፣ ትራንስሌት ማድረግ ትችላላችሁ። ለምሳሌ እዚህ ጋር ይሄ አንድ የተፖሰተ ጽሁፍ አለ። ይሄንን ጽሁፍ በጎን በኩል ኖርማል እንነካዋለን። ከዛም በኋላ ከታች በኩል ትራንስሌት የሚል ይመጣልናል። ትራንስሌት ማድረግ የምንፈልገው ወደ የት ሀገር ቋንቋ ነው? ወደ እንግሊዘኛ ነው? ወደ ህንድ ነው? ወደ ፖርቹጋል ነው? ወደ አማርኛ ነው? ወዴት ነው? ወደ ምትፈልጉት ሀገር ዩክሬን ነው እንደምትፈልጉት ታረጉና ቀጥታ ትጫኑለታላችሁ እና እሱ እዚህ የምታዩት ላይ ፕሌስ ላይ ዳሽቦርዱ ላይ በቀጥታ ያመጣላችኋል ማለት ነው። ያመጣላችኋል፣ ተርጉሞ ያመጣላችኋል ወደ ምትፈልጉት ቋንቋ። ስለዚህ ይሄም በዚህ አፕሊኬሽን የተካተተ አዲሱ ፊቸር ሲሆን የአፕሊኬሽን በቃ ይበልጥ በሰዎች ተፈላጊ እንዲሆን ያደርገዋል ማለት ነው። ስለዚህ አፕሊኬሽኖች እንግዲህ ወሳኝ የሚባሉ ፊቸሮች እነዚህን ይመስላሉ። አፕሊኬሽኑ እንደተመቻችሁና ሁላችሁም እንደወደዳችሁ ተስፋ አረጋለሁ። እንዲሁም ደግሞ እናንተ ሌላ አፕሊኬሽኑ ዩዝ ስትጠቀሙ ያወቃችሁትና ያገኛችሁት አዲስ ነገር ካለ በኮሜንት ላይ አስቀምጡልኝ። ቪዲዮ እንደተመቻችሁ እንግዲህ ተስፋ አደርጋለሁ። ይህም ቪዲዮ እንግዲህ ወደ እናንተ ይዤላችሁ የመጣሁት ዳዊት ነኝ ከዴቪንፎ። ቀጣይ እንግዲህ በአሪፍ ቪዲዮዎች ወደ እናንተ የምንገናኝ ይሆናል። አዲስ የሆናችሁ የዩቲዩብ ቻናሌን ሰብስክራይብ አድርጋችሁ የደውል ምልክቷን ብትጫኑ ይሄን መሰልና ሌሎች የቴክኖሎጂ መረጃዎች የዲሽ የሳተላይት የተለያዩ ነገሮችን በዚህ ቻናል ላይ የምታገኙ ይሆናል። ስለዚህ ላይክ ብታረጉ፣ ኮሜንት ብትሰጡ እንዲሁም ቻናል ላይ ሰብስክራይብ ብታረጉ አትጎዱም ማለት ነው። ሌላ አሪፍ ነገሮችን በየቀኑ የተሻለ ነገሮችን ወደ እናንተ ይዤላችሁ እመጣለሁ ማለት ነው። እንግዲህ ቀጣይ በአሪፍ እና በተሻለ ቪዲዮ ውስጥ የምንገናኝ ድረስ ቸር ያቆየን። ቻው።